ኦገስት 29 1966 እንደ አውሮፓውያን አቆጣጠር በግብጽ ምድር ይሄ ሆነ። ወቅቱ በግብጽ ምድር የነበሩት እስላማዊ እንቅስቃሴዎች ላይ የገማል አብዱል ናስር ገዢ መንግስት ወጥመድ የሚጥልበት ነበር። እስላምን ለማህበረሰብና ሁለንተናዊ ስርዓት ትጥቅ አድርጎ የተነሱት ጎበዞች ላይ መከራ ሰልፉን አሳምሮ የሚዘምትበትም ያብራቶች ይከሰታሉ። አንዳንዴ ዘመን እንደ ሰው ወለምታ ይጎበኘዋል። ያንን ድባብ የእጁን የሚያውቁለት አንዳንድ ጎበዞች ይነሳሉ። የማኅበረሰብን የምግባርና ሁለንተናዊ ውጥንቅጥ የተዛባ ንድፉን በነቀይ መንፈስ ግኝታቸው የሚያክሙ፣ በታሪክ ፊት ተያይዘው የሚመጡትን የሰቆቃ ጓዞች የሚያረግፉ፣ የእልፎችን የትጋት ደርዝ ለብቻቸው የሚባዝኑ እንቅፋት ከዛም በዘለለ በኢስላማዊ እንቅስቃሴ ውስጥ የነቃ ተሳትፎ ነበራቸው። ሰይድ ቁጥ በዚህ ቤተሰባዊ ዳራ ምክንያት ቁርአን ገና በእጅግ ተወዳጅቶ እንደነበር የልጅነት የኑሮ መዝገቡ ይነግረናል። የተለያዩ የተረት ብሪታንያ የሥነ ትምህርት ቅጥ ወደ ተበጀ ተማሪ ቤት አቀና። የያኔው ወጣት ከዛ ቀደም ብሎ በሥነ ግጥምና በሥነ ጽሑፍ የበቃ እይታ እንደነበረው ይነገራል። ለዚህ ጉዳይ ምስክር የሚሆነው በተለያዩ የሥነ ጽሑፍ ሥራዎች ላይ ይጽፋቸው የነበሩ ሂሳዊ ንባቦች፣ የጋዜጣና የመጽሔት መጣጥፎች ናቸው። ወጣቱ ሰይድ ቁጥብ በ1922 እንደ ኤሮፓያን አቆጣጠር የመጀመሪያ የመጽሔት መጣጥፉን አልበላግ በተባለ መጽሔት ላይ አስፍሯል። ዳሩል ኡሉም በተባለው ዘመናዊውን አስኳላ ከኢስላማዊ የአብነት ዕውቀት ጋር በሚያስተምረው ተማሪ ቤት የነበረው ቆይታ በ25 ዓመቱ በ1932 እንደ አውሮፓውያን አቆጣጠር ያበቃው ወጣቱ ሰይድ ቁጥብ የሥነ ጽሑፍ ቅኝትና ንባቡ እየተመነደገ ሄዷል። በምዕራብ ዓለም ዘመናዊ ሥርዓት ላይ በራቁ ምልከታዎቹ የያኔው ወጣት ይወሳል። የምዕራብ ዓለም የአስተሳሰብ መንገድን እንደ ዘመን አብርሆት ያሉ የአስተሳሰብ ሰሙናትን ይቃኝና የተነትንም ነበር። በ1940ዎቹ ወጣቱ ሰይድ ቁጥብ ወደ አሜሪካ አቀና። በአሁኑ የሰሜናዊ ኮሎራዶ ዩኒቨርሲቲ በያኔው የኮሎራዶ ግዛት የትምህርት ጥናት ኮሌጅ ገባ። ወጣቱ ሰይድ ቁጥብ በወቅቱ በኮሌጁ ይማር የነበረው የሥነ ትምህርት ሥርዓት እንደነበር ይዘከራል። የንባብ አፍቅሮቱ የጠለቀው ወጣቱ ሰይድ ቁጥብ ገና በአስራዎቹ የዕድሜ ዘመኑ ገንዘብ ይቆጥብ ነበር። ይቆጥብ የነበረውን ገንዘብ በአቅራቢያው ለሚያውቀው መጽሐፍት ነጋዴ እየሰጠ መጽሐፍትን ይገዛና ይሰበስብም ነበር። ወጣቱ ሰይድ ቁጥብ በአሜሪካ በተለያዩ ዩኒቨርሲቲዎች የትምህርትና ጥናት ቆይታዎች ነበሩ። በምዕራብ ዓለም የሰፈነው ቅጥ ያጣና ከሰብአዊ የምግባር ስልት ያፈነገጠ ባህል ላይ ትዝብቱ የበረታው የያኔው ወጣት ይሄን አሉታዊ ሥርዓት የሚኮንኑ ሂሶችን መጻፍ ጀመረ። ይሄ ጊዜ የሸሂድ ሰይድ ቁጥብ ረጅም የራእይ መንገድ የሚዘረጋበት ቁልፍ የዘመን ምዕራፍ ነው። በምዕራብ ዓለም የሚታየው ያለባበስ የጥበባትና የሥርዓተ ጾታ ቅጥ የምግባርና ማኅበረሰባዊ ትሩፋቱ አሉታዊ እንደሆነ የተረዳው ወጣቱ ሰይድ ቁጥብ በ1949 እንደ ኤሮፓያን አቆጣጠር የመጀመሪያ ድርሳኑን ማኅበራዊ ፍትሕ በኢስላም ዓይን የሚሰፈርበትን ሚዛን በሱ ዙሪያ ጽፏል። በ1950ዎቹ የሸሂድ ሰይድ ቁጥብ የሕይወት ጉዞ ወደ ግብፅ መመለስ ሆነ። ሸሂድ ሰይድ ቁጥብ በእነዚያው ዓመታት የሙስሊም ወንድማማቾች ኅብረትን ተቀላቀሉ። የምዕራብ ዓለም እጅ እግር የሌለው ነውረኛ ሥርዓት በኢስላም የሞራልና የመርህ አጥር ሊገራ እንደሚገባ ሰይድ ቁጥብ በረቁ የጽንሰ ሐሳብ ፍኖቶች እየደገፉ ተርከዋል። የሙስሊም ወንድማማቾች እንቅስቃሴን እግር በእግር የሚከተለው የአምባገነኖች ወላፈን እሳቸውም ቀምሰውታል። የገማል አብዱል ናስር አብዮታዊ መንግሥት በ1954 እንደ አውሮፓውያን አቆጣጠር ሰይድ ቁጥብ ወደ ወህኒ እንዲወርዱ አደረገ። በወቅቱ በሌሎች የሙስሊም ወንድማማቾች አባላት ላይ እስራት እንደተፈጸመም ግልጽ ነው። የእስራት ጊዜው ምን እንኳን ሰቆቃና መከራ የነበረው ቢሆንም ሸሂድ ሰይድ ቁጥብ የብርሃን ዘራቸው የጎመራበት ነበር። ከ1954 እንደ አውሮፓውያን አቆጣጠር ጀምሮ ለ10 ዓመታት የቆየው የወህኒ ቤት ኑሮ ታላቁን ፊዚላልል ቁርአን የቁርአን ተፍሲር ድርሳን ሲሆን 30 ጥራዞች አሉት። በርካታ የሸሪዓ ሊቃውንት
በመጽሐፉ እጅግ ተደምሟል። መጽሐፉ በሁሉም የቁርአን ክፍሎች ላይ የተሰጠ ትንታኔ ሲሆን በተለያዩ ዓለም አቀፍ ቋንቋዎችም ተተርጉሟል። ትንሽ የጊዜ ወራታችን ቀደም ሲል ከስራታቸው በፊት የነበረውን ያንባገነኖች ምልጃ እናስባለን። በወቅቱ ሸሂድ ሰይድ ቁጥብ የያዙትን መንገድ ጥለው ለወቅቱ መንግስት እንዲያድሩ የመረጡትን የስልጣንና የንዋይ ትሩፋት እንዲወስዱ ተጠይቀዋል። የጽናት አርማቸው እንደ ጨርቅ አይወልቅምና ከድሎት የወህኒውን መራራ ስቃይ መረጡ። ሰይድ ቁጥብ ማዕሊም ፊጣሪቅ ሌላ ተወዳጅ ድርሳናቸው ነው። በመጽሐፉ ቁርአናዊና ሸሪዓዊ የማህበረሰብ ትውፊት የመፍጠር ትሩፋትና መንገዶቹን የሌላኛው የዓለም እኩይ ቁሳዊ ባህል የተነተኑበት መጽሐፍ ነው። ሸሂድ ሰይድ ቁጥብ በሸሪዓዊ ማህበረሰብ ግንባታ በቁርአናዊ የፍኖትና ሌሎች አያሌ የእሳቤ ዘውጎችን በስነ ውበታዊና በራቀ ጥበባዊ ልኬት ተንትነዋል። በ1964 እንደ ኤሮፓያን አቆጣጠር ለአስር ዓመታት ከቆዩበት ወህኒ ቤት ወጡ። ብዙም ሳይሰነብት በኦገስት 1965 እንደ ኤሮፓያን አቆጣጠር ዳግመኛ ወደ ወህኒ ቅጽር ዘለቁ። ይሄኛው የወህኒ መንገድ ግን በሰማዕትነት የተደመደመ ነበር። በመጽሐፍቶቻቸው ያነሷቸው ጽንሰ ሐሳቦች እንደ ኃጢአት ዘንግ ተመዘዙ። የግብፅን አብዮታዊ መንበር በመረበሽ ሹመኞችን ለማጥፋት በማደም የሚሉ የክስ አክረማዎች ተፈለቀቁ። በመጨረሻ ከሌሎች ስድስት የሙስሊም ወንድማማቾች አባላት ጋር በሞት እንዲቀጡ ተወሰነ። ባለቅኔ፣ ምናበ ጥልቅ፣ የጽናት ምልክት፣ የማኅበረሰብ መንገድ ቀያሽ፣ ባለብሩህ አቅ፣ ባለረቂቅ ብዕር፣ ሰማዕት ሰይድ ቁጥብ ኦገስት 29 1966 እንደ ኤሮፓያን አቆጣጠር የክብር ሞት ሲሸለሙ የህሊና ማጀታቸው የተመዘበረው ጠላቶቻቸው ከሰብአዊ ክብር በወረደ መቅኖቢስ ሕይወት ተቀጡ። የሸሂድ ሰይድ ቁጥብ ረቂቅ የሕይወት መርህና የራእይ ውርስ የሰማዕትነት ረቂቅ ጣዕም አኺ አንተ ሁሩን በተባለው ረቂቅ ስንኛቸው ላይ ሥጋ ለብሶ ይዜማል። እነሆ ያንን ድንቅ ስብዕና ምድር ወደ አኼራ ከሸኘች 55 ዓመቱ። አሻራቸው የሕይወት ዘር መበተኑ ባይገታም ላይታችሁ ውስጦቹ አማን ይሁን።